بس مع الولد ومن فس قدوس آدو أملاك يتكبراتشو يوانس نساعد درجز من فسي بروغرام أغلاق سلام لنان تيون كذي بمقتل عند أغلاتشن لا قربو تجاكي يتسطو الملس ولا چون لتكتاتلو بغزيار سبادر على چوالو تجاكي ونديلان ينسا عبات አሉኝ። ነገር ግን ንስሐ ስገባ በዝርዝር ሳይሆን የጠየቁኝ ዝም ብለው ቅር ላለለሽ ነገር ሁሉ ብለው ነው ንስሐ ያስገቡኝ። እንደዚህ ይቻላል ወይ? እንግዲህ ጠያቂያችን ከንስሐ አባታቸው ስለተቀበሉት የንስሐ ቀኖና በሚመለከት ነው። እኒህ ጠያቂያችን ንስሐን በዝርዝር ቆጥሬ ወይም በአይነት ለይቼ በደንብ ሳልነግራቸው ዝም ብለው በጥቅሉ ንስሐ እንደሰጧቸውና ንስሐቸው ይቅር እንደሚባልላቸው ብቻ ያለውን የአባትነት ትዕዛዝ ነው የሰጡኝ የሚል ነገር ነው። ስለዚህ ጥያቄው ተገቢና ከአንድ እውነተኛ ጠንካራ ክርስቲያን የሚጠበቅ ስለሆነ ከዚህ በፊት በንስሐ ዙሪያ ላይ ንስሐ እንዴት መግባት እንዳለብን፣ ንስሐ ከሚገባው ምዕመን ምን እንደሚጠበቅ፣ የንስሐ ዝርዝር ሁኔታ እንዴት መቅረብ እንዳለበት፣ ለእያንዳንዱ ንስሐ ደግሞ እንዴት ቀኖና ተቀብለን ማከናወን እንዳለብን፣ የንስሐ አባቶቻችንም በእኛ ላይ ስላላቸው የአባትነት ኃላፊነት ምን እንደሚመስል ሁሉ በተደጋጋሚ ተገልጿል። እንዲያው ከሞላ ጎደል ማለት ይቻላል በደንብ ስለዚህ ጉዳይ እንዳስረዳንም አስታውሳለሁ። እንግዲህ ጠያቂያችን ምናልባት እንዳሉትም አዲስ ሊሆኑ ይችላሉ ወይም የመጀመሪያ ነገራቸው ሊሆን ይችላል። እንግዲህ እያንዳንዱ ነገራችን በዝርዝር በግልጽ ሳይደበቅ ሳይሸራረፍ ስጋዊ ሀፍረት ስጋዊ ሰቀቀን ሳይኖረው እንዲህ ብለን በመናገራችን እንዋረዳለን፣ እናፍራለን፣ ወይም ገመናችንን አደባባይ ይወጣብናል ሳንል ከእግዚአብሔር ቀጥሎ ለምናምነው ለረቂቋ ነፍስ እረኛ ለሆነው ለንስሐ አባታችን መናገር እንዳለብን ተነጋግረናል። ከእኛ ከራሳችን ለማውረድ እያንዳንዱን ኃጢአት በዝርዝር እንደውም እንዲህ አይነት በድንጋጤ በሰቀቀን በሀፍረት እንዳይጠፋብን ከእኛ እንዳይሰወርብን፣ በዚያም ላይ ደግሞ የክፉ ነገር ሁሉ ባለቤት የሆነው ሰይጣን በልቦናችን ውስጥ ኃጢአታችን ሰውሮ እንዳይሸምቀው በደንብ ዝርዝሩን ጽፈን ይዘን በዚያን ጊዜ እያንዳንዷ ዝርዝር ነገር ለአባት ከነገር ከእኛ ላይ እዳችን አውርደናል፣ ከደሙ ንጹህ ሆነናል። ከዚያ በኋላ ካህኑ ደግሞ የቤተክርስቲያን ቀኖና በሚያዘው መሰረት ለእያንዳንዱ ጥፋታችን፣ እያንዳንዱ በደላችን ተገቢውን ካሳን ከፍል የኃጢአት ስጋት እንድናገኝ በሚያስችል ሁኔታ የአባትነቱን ጸጋ ተጠቅሞ የንስሐ ቀኖና ይሰጠናል ማለት ነው። ካህኑ ነግረ ነው ግን ጊዜ የለኝም በሚል ወይም ደግሞ ነገሩን በደንብ ባለመረዳት ኃላፊነት በጎደለው ሁኔታ እንደ ዋዛ ፈዛዛ ነገር እንደው ባቦሰት ይህን ያህል ስገድ፣ ይህን ያህል ጸልይ፣ ይህን ያህል ጹም ወይም ምንም ማለት አይደለም ብሎ በሰው ሰውኛ አመለካከት ቸላ ብሎ የሚሄድ ካህን ካለ ተጠያቂው ራሱ ነው። እግዚአብሔር ዝም የሚል አምላክ በሽንገላ በብልጠት በማስመሰል የሚያልፍ አምላክ ስላልሆነ ማለት ነው። ስለዚህ በምድሩ ያለው ሕግና ስርዓት እንኳን ለእያንዳንዱ ጥፋታችን ከጠቃቅኑ ጀምሮ እስከ ከባዱ ጥፋታችን በሕግ ተደንግጎ ተጠያቂ ያደረገን፣ ለእያንዳንዱ ጥፋታችን ካሳ ካልከፈልነን
ስለበደልነው በደል ሁሉ ቅጣት ካላገኘን ወይም በአደባባይ ይህን ጥፋትህን ለአንዴና ለመጨረሻ ጊዜ በይቅርታ ታልፎሃል ካልተባልን ተጠያቂነታችን የማይቀር እንደሆነ የምድሩም ሕግ እንኳን ሳይቀር ምን እንደሚመስል እናውቃለን። ስለዚህ ለምንድን ነው ብቻ በንስሐ ሽፋን ነገሮች ሁሉ ጭፍልቅ አድርገን ደራርበን ሸፍነን ሰውረን ልናልፍበት የምንችል አግባብ ምንድን ነው? በእግዚአብሔር ዘንድ እያንዳንዷ ትንኝ እንኳን የተራራ ያህል የታወቀች ናት። ለእኛ ዓይን የማይታየው በእኛ ልቦና ሁሉ የማይታሰበው ነገር በእግዚአብሔር ዘንድ ተራራ ያህል ሆኖ የሚታይ ነው ጉዳችን። ስለዚህ አንጻር ከእግዚአብሔር ፊት የሚሰወር የሚደበቅ ነገር የለም። በቃ ወደ ንስሐ መግባት አንዱ ትልቁ የንስሐ ህይወት የመጀመሪያ ዋና ነገር እንዲያውም ራስን ግልጽ ማለት ነው። በቃ ለፈጣሪ ተጸጽቷል፣ ከልቡ ለንስሐ ህይወት ተዘጋጅቷል። ተናዟል የሚባለው አንድ ሰው ኃጢአቱም እያንዳንዷን እንደው ስንበላ ስንጠጣ እንኳን ስንናገር መልካም ነገር እንኳን ሰራን ብለን በዚህም ፈጣሪን አሳዝኝ ይሆን በድዬ ይሆን ሳላውቅ ኃጢአት ሰርቼ ይሆን ብለን ነው ማሰብ ያለብን። እዚህ አንጻር እኒህ ጠያቂ በስልክ ያገኙ በውስጥ መስመር የተላከለት ስልክ እንገሩና ምናልባት እንግዲህ የእርስዎ ንስሐ አባትም ይህን ያሉበት የራሱ የአባታዊ ኃላፊነታቸውን ለመወጣት መጻሕፍትን መሰረት አድርገው ሊሆን ስለሚችል እንዲያው ጥቅል የንስሐ ህይወት ምን እንደሚመስል መናገራችን እንጂ የእርስዎ አባት የንስሐ ሊሰጡበት የቻሉት መንገድ የራሳቸው ነገር ሊኖር ስለሚችል ግልጽ ያልሆነልን ያልተረዳነው ነገር ሊኖራል ብለን ስለምናስብ ማንንም ሰው ገና ባልተረዳነው ባላረጋገጥነው እንደ አጥፊ አንቆጥርምና የበለጠ ለእርስዎም ደግሞ ነገሮች ሁሉ ግልጽ እንዲሆኑት እንድንረዳዎትም እንድናበረታዎትም በውስጥ መስመር ያገኙን እግዚአብሔር አምላክ በነገር ሁሉ ሁላችንም ይርዳን። አሜን። ወስብሐት ለእግዚአብሔር።